እከ ደከ ማንችሎት በብልጠቱም ሆነ በጉልበቱ ሁሌ ከወንድ በላይ አበጀ ተወልዶ ያደገው አዲስ አበባ ፈረንሳይ ለጋ ሲሆን አካባቢ ነው በልጅነቱ ከገጠር በእንግድነት ወደ ቤታቸው የሚመጡ ሰዎችን ያነጋግር እንደነበረና ያነጋገር ዘይቢያቸውን ለማስመሰል በመጣር ለቤተሰቡ እንዲሁም ለትምህርት ቤት ወዳጆቹ ሲያሳይ ጎበዝ በርታ የሚል አስተያየት በማግኘቱ ወደ ኪነ ጥበብ እንዲሳብ ምክንያት እንደሆነው ንብረት ገላው ራሱ ይናገራል በፈረንሳይ ኪነት ውስጥ የገጠሩን የሀገራችንን ቋንቋ ሲሰራ ሲሰራያየው አንድ ሰው ከአብርሃም አስመላሽ ጋር እንዲገናኝ ያደርገውና ኢትዮጵያ ሬዲዮ ገብቶ ለመስራት በሩ ይከፈትለታል ከዚህ ወዲህ በርካታ የቴሌቪዥንና የሬዲዮ ማስታወቂያ ስራዎች ላይ በድርሰት አዘጋጅነት በትወና ሰርቷል ለአብነትም ሬዲዮ ፋና ላይ በራሱ የቲያትር ፕሮሞሽን ስር በሚያቀርበው ብሩህ ተስፋ በተሰኘ አካል ጉዳተኞች ላይ እንዲሁም ጅረት የተሰኘ 5ምሳ2 ተከታታይ ክፍል ያለው ድራማ ደራሲ አዘጋጅ ተዋናይ በመሆን ፖፕሌሽን ሚዲያ ሲያስተላልፈው በነበረው መንታ መንገድ የሬዲዮ ድራማ ላይ በትወና ኢትዮጵያ ሬዲዮ የቅዳሚ መዝናኛ ፕሮግራም ላይ ከና አብርሃም አስመላሽ ጋር ለረጅም ዓመት ጭውውት በማቅረብና በተለያዩ የሲኒማ ፊልሞች እና የምድረክ ቲያትር ላይ ሰርቷል ንብረት ገላው ብዙዎቻችን የምናውቀው በአሁኑ ሰዓት ወይም ቀደም ባለ ዘመን በኢትዮጵያ ቴሌቪዥን እየቀረበ በነበረው ቤቶች የቤተሰብ ኮሜዲ ድራማ ላይ በሚጫወትበት እካ የተሰኘው ገጸ ባህሪ ነው የቤቶች ድራማ ድምቀት የነበረውና ቤቶች ድራማን እንደ ቤቶች ድራማ እንዲወደድ ያደረገው አርቲስት ንብረት ገለው ፈረንሳይ ተወልዶ ያደገ እንቁ የፈረንሳይ ልጅ ነው የተወደዳችሁና የተከበራችሁ ውድ የፈረንሳይ ልጆች የዩቲብ ቻናል ቤተሰቦቻችን ቻናላችንን ላይክ ሰብስክራ ሼር ያደርጋችሁ አዳዲስ ስራዎችን እንዲሁም በፈረንሳይ ሌጋሲዮን ተወልደው ስኬታማ የሆኑ በርካታ አርቲስቶችን ወደ እናንተ እንድናደርስ ወይም ምንሰራቸውን ስራዎች እንድንበረታታ ላይክ ሰብስክራይብ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። ዘውትር የምንለቃቸው ቪዲዮችና ምልክቶች እንዲደርሷችሁ የደወል ምልክቱን መጫናት ዘንጉ ይህም ቪዲዮ ከማየታችሁ በፊት ላይክ ላይክ አድርጉት አርቲስት ንብረት ገላው እክም በአንድ ወቅት በኮሮና ቫይረስ ተይዞ በየረር ሆስፒታል የህክምና እርዳታ እየተደረገለት እንደነበረም ተዘግቦ ነበረ እንግዲህ አርቲስቱ ከሞት የተረፍኩት በእግዚአብሔር ተአምር እንደ እድል ታሞ በሽታውን በቀላሉ የተቋቋሙ ሰዎች ሊኖሩ ይችላሉ ነገር ግን በሽታው እጅግ በጣም ገዳይ አድካሚ በመንግስት ህክምና አገልግሎት ማግኘት ካልተቻለ በግል ህክምና በመቶሾች የሚቆጠር ገንዘብ የሚወጣበት ከባድ በሽታ ነውና ሁሉም ሰው መዘናጋትቶ ይጠንቀቅ ሲል በወቅቱ ማህበራዊ ኃላፊነቱን ተወጥቶ ነበረ አርቲስት ንብረት ግለው በእምነቱ እጅግ በጣም ጠንካራና የማይደራደር ሃይማኖቱን አክባሪ ተወዳጅ የድራማና የጽሁፍ ሰው ስወለድ የስላሴ ልጅነት አሰጥታ የተቀበለችኝ ጊዜ ደርሶ ይህችን ታካቻለም ስሰናበት ፈራሽ በስባሽ ስጋይን ሳትጸየፍ የምትቀበለኝ ቅድስት ቤተ ክርስቲያኔ በምትፈልገው ጊዜ ሁሉ ከጎኑ አቆማሉ በማለት በተለያዩ የቤተ ክርስቲያን መንፈሳዊ አገልግሎቶች ላይ የሚሳተፈው አርቲስት ንብረት ገላው በቅርቡ ወይም በ2014 ዓ.ም ምረት የቅዱስ ሚካኤል ወዳጅ የሆነው አርቲስት ንብረት ገላው እከም ተሞሽሯል ከፍጥረት መጀመሪያ እግዚአብሔር ወንድና ሴት አደረጋቸው ስለዚህ ሰው አባቱን እና ይተዋል ከሚስቱም ጋር ይተባበራል ሁሉም አንድ ስጋ ይሆናሉ ስለዚህ አንድ ስጋ ናቸው እንጂ ወደፊት አይደሉም ሁለት እግዚአብሔር ያጣመረው እንግዲህ ሰው አይለየውም። የሚለው የመጽሐፍ ቅዱስ ጥቅስ እዚህ ላይ ተዝይለንና እናደርሳለን እንግዲህ የቅዱስ ሚካኤል ወዳጅና አክባሪ ሆነው አርቲስት ንብረት ገላው ከጋብቻ በኋላ በርካታ ጥያቄዎች ሲነሱበትና በርካቶች ስሙን ለማጠልሸት ሲሯሯጡ ተመልክተናል አርቲስት ንብረት ገላው እከ ከተሞሸረ በኋላ በርካቶች በርካታ የአርቲስቱ ወዳጆች ነቃፊዎች በሁለት ጎራ ለይተው ሲጨፋጨፉ ነበር አርቲስት ንብረት ገላው እከ በቤቶች ድራማ እጅግ በጣም በተወዳጅ የድራማ ገጸ ባህሪው የምናቀው በበጎ አድራጎት እንዲሁም በቤተ ክርስቲያን አገልግሎት እጅግ በጣም የተወደደ ድንቅ አርቲስት ነው እንግዲህ በአዲስ መልክ የሱ ጉዳይ በአንድ ወቅት ጦዞ ነበረ ወለድኩኝ እንጂ አንድም ቀን ከእርሷ ጋር ምሳ በልቼ አላውቅም በማለት በሰይፉ ፋንቶም ፕሮግራም ላይ ስለ ልጆቹ እናት አስተያየት የሰጠው አርቲስት ንብረት ገላው ጋብ ብሎ የነበረው የማጀቶሬ በአዲስ መልክ ሲጦዝም ተመልክተን ነበረ አርቲስት ንብረት ገላው ቃለ ካደረገበት እግርጌ በሺ የሚቆጠሩ የሶሻል ሚዲያ ታዳሚዎች እከ የቤቶች ድራማ የሚሰራ ይመስላል በማለት ወጣቶች ቀልዳዘል ትችቶችን ወቀሳዎችን ሲሰነዝሩ ቆይተዋል በእርግጥ አርቲስት ንብረት ገላው በእነዚህ ሁሉ ሁኔታዎች ሳይበገር ዛሬም በቤተ ክርስቲያን አገልግሎት ላይ ይገኛል ከልጆች እናት ጋር አንድ ላይ የተነሳ ነው ፎቶ እንኳን የለንም የሚለው አርቲስት ንብረት ገላው በወቅቱ በሰይፉ ፋንቶም ፕሮግራም ሶስት ልጆች ወልዶ ምሳ እንኳን አልበላንም ሲል የተደመጠበት አጋጣሚ ነበርም ይህንም በርካቶች ለማህበራዊ ሚዲያ ግብአትነት አውሎታል በማህበራዊ ሚዲያ እንዲሁም በሶሻል ሚዲያዎች ላውገዙት እንዲሁም ለወቀሱት በሙሉ ታላቅ ልጄን አፎሚያ ከወለድክ በኋላ ከናቷ ጋር ተካሰን ፍርድ ቤት እየተመላለስን በነበረ ጊዜ ግንኙነታችን ዳግም መንታ አርግዛ መውለዷን ሰማሁ ይላል አርቲስት ንብረት ገላው እከ ከተናገራቸው በርካቶችን ያሳዘኑ በርካታ ጉዳዮች ነበሩ አያሌ ሴቶች ጋር በጓደኝነት ተወዳጅቶ እንደነበረ በማውሳት የልጆቹ እናት ከተጠቀሱት ሴቶች የተለየች እንደማትሆን በሚዲያ በመናገሩ በርካቶች በነበረው ነገር እጅግ በጣም ማዘናቸውን እንዲሁም በአርቲስቱ ጉዳይ በርካታ ሀሳብና አስተያየት መስጠታቸውን የቅርብ ጊዜ ትውስታችን ነው አርቲስት ንብረት ገላው ወይም እከም ወሬውን በአዲስ መልክ ሲያጦዙት በርካቶች ሲዘዋወር በሶሻል ሚዲያ እንዲሁም ሲነጋገሩበት ቆይተዋል እከ ወይም አርቲስት ንብረት ገላው ከልጆቹ እናት ጋር አብሮ ያሳለፉት ነገር የለም ቢባልም እንኳን በርካቶች ከእሷ ጋር መቀጠሉ ተገቢ እንዳልነበረ እና ሶስት ልጆች ወልዶ ዳግም ለመሞሸር መነሳቱ ብዙዎችን አስቀይመዋል አርቲስት ንብረት ገላው ከብዙ ጊዜ በኋላ ለሴፉ ፋንታውን ቃለመጠይቅ ሰጥቶ ነበር ከዚያም በሶሻል ሚዲያው ቀርቦ ለወቀሱኝ ለውገዙኝ ለበርካቶች መላሽ የለኝም የእኔ ምክንያት በግሌ ምክንያቴን በሚዲያ ለመናገር ዝግጁ አይደለሁም በማለት ለወቀሱት ሁሉ በትህትና ምላሽ ሰጥቶ ነበረ ከዚያም በሴፍ ፋንታውም ፕሮግራም ላይ ቀርቦ ያለ ትዳር ሶስት ልጆች አይከብድም በሚል ጥያቄ ተነሳለት አርቲስት ንብረት ገላው እንደኛ የህይወት ኤክስፒሪንስ ከተለያዩ ሴቶች ጋር እንደመሄድ የመጠን ልጅ ቀርቶ በሽታ ቢሆንስ የለውም ነበር እሞት ነበር እግዚአብሔር በቸርነቱ ልጅ አደረገው ሲል ምላሽ ሰጥቷል እንዲሁም አርቲስት ንብረት ገላው ሽማግሌዎችን ወደ አሜሪካ ወይም የአሜሪካ ነዋሪ የሆነችው ኢትዮጵያዊት ሽማግሌ ሊልክ ማሰቡን በወቅቱ ተነስቶ ነበረ እንግዲህ የአርቲስት ንብረት ገላው በወቅቱ ደግሞ የልጆቹና ቅሬታ በሽማግሌዎች ላይም መሰንዘሯ ይታወቃል አርቲስት ንብረት ገላው እከም በርካታ የሃይማኖት አባቶች አንጋፋ አርቲስቶችን ይዞ ወደ አሜሪካ የምትኖረው ባለቤቱ ጋር ሽምግልና ልኮ በቤተ ክርስቲያን ጋብቻ መፈጸሙም ይታወቃል እንግዲህ በርካቶች ሲያወግዙና ሲነቅፉት ነበረ እንግዲህ እሱ ሲያገባም እንደ ማንኛውም ሰው አገባም በእርግጥ የሚዲያ ስምና ባርግራውንድ ባይኖረ ኖሮ ይህን ያህል ሊወቀስና ሊወገዝ አይችልም ነበረም በእርግጥ በሚዲያ የሚቀርቡ ሰዎችና ብዙ ሰዎች የሚያውቃቸው ተጽዕኖ ፈጣሪ ሰዎች ላይ ትችቱም ወቀሷም ይበረታል ለእሱ የቅርብ ሰዎች የሚባሉትን በርካቶች አነጋግረው በርካቶች በርካታ ነገሮችን ጽፎ ነበረ እንግዲህ በወቅቱ በርካቶች ብዙ አስተያየት ሰጥተዋል በእርግጥ በሕይወት ውስጥ በርካቶች ኃጢአት ይሰራሉ ወይም ጉድፍ የሌለበት ሰው የለም መጽሐፍ ቅዱስ ቃሉም እንዲህ ይላል ከእናንተ መሃል ኃጢአት ያልሰራ ሰው ቢኖር ይውገራት በዐይን ውስጥ ያለውን ጉድፍ ምሰሶ ሳታወጣ በሰው ዐይን ውስጥ ያለችውን ጉድፍ አትመልከት ያልጠፋ ነው ከእግዚአብሔር ምረት የተነሳ ነው ይላል እውነት አሁን ፈጣሪ በደላችንን ሸፍኖልን እንጂ ስንቶቻችንን ካመንዝራነት ተላቀን በትዳራችን ብቻ ተወስነን የምንኖረው ስንቶቻችንን ዕድሜያችን ነግዶ ትዳር አስረሽ ምቹ እያል በበሽታ የምንሰቃየው በየአቅጣጫው የተለያዩ ጥፋቶችን የምንፈጽመው ስንቶቻችንን በውርጃ የበርካታ ህጻናቶችን ህይወት የቀጠፍ ነው ስንቶቻችንን ከተለያየን በኋላ ለወልደርናቸው ልጆች ተገቢ ገንዘብ የምንሰጠው ስንቶቻችንን ያመኑንን እየከዳን እያስለቀስን ያለ ነው ቤትቁጠሮው ሆዲፍጀው እውነት በፈጣሪ ፊት ብንጠየቅ በፊቱ ለመቆም የሚያስችል ህሊን አለን ወይ ብቃቱ ወይ እንግዲህ አርቲስት ንብረት ገላው በእርግጥ ጋብቻ መፈጸሙ እንደ በርካቶች አስተያየት ገሚሶቹ ስተት ነው ገሚሶቹ ልክ ነው እያሉ አድናቆታቸውንም ትችታቸውንም ገልጸዋል አርቲስት ንብረት ገላው ግን ጋብቻ ሳይመሰርት በነበረው ህይወቱ ከሌሎች ጋር ግንኙነት እየፈጸመ ቢቀጥል ይሻል ነበረ ካሉት 99 በጎች ይልቅ ጠፍታ በተገኘችው በግ ፈጣሪ ባለሀብቱ መደሰቱ ጠፋ ነይ እናስተውል 78 ሰዎች በልቶ በጠብተ ውሃ ምህረት ስላገኘው በላኤ ሰብአ ድህነት በተአምር ለመዳናችን ምሳሌ አድርገን እያወራን በንስሐ አዲስ ወት በመስረት እውነት ይህን ያህል ዘመቻ ልናደርግበት በወቅቱ አይገባም ነበር ፍቅር ባልኖረበት በስሜት ተገፍቶ የወለዳቸው ልጆች ሳይክድ ድጋፍ እያደረገ ባለበት ሁኔታ በዚህ ደረጃ የስድብ ማውረዳችን በወቅቱ ትክክል አይደለም የሚሉ በርካቶች ነበሩ ከልጆቹ እናት ጋር ጋብቻ መስርቶ መቀጠል ይችል ነበረ በእርግጥ በበርካቶች እምነት በፍጹም አይሆንም ጥላቻንና ስድድብን ከወላጆቻቸው በየዕለቱ እየሰሙ የሚያድጉ ልጆች ከመሆን አይድኑም ፍቅር ከሌለበት አብሮነት ትርጉም የለውም በጎ ነገር ማድረግ በተሳንን በዚህ ወቅት በበጎ አድራጎት ያሳደጋቸው በርካቶች የረዳቸው እንባዎች ያበሳቸው እንዴት ይዘነጋሉ በእውነት በዚህ ለጆሮ በሚዘገንኑ በቪዲዮ ለማየት የሚቀፉ ድርጊቶች የተፈጸሙ ታዋቂ ስለሆነ ብቻ ስንት ነውራችንን በየጓዳው ደብቀን ጣታችንን ወደ መጠቆም እኛ ንጹህ መሆናችንንስ ያሳይ ነበረ በጋብቻ የሚሆን ከጋብቻ ውጭ ልጆች ከተወለዱ በኋላ ተለያይቶ አዲስ ጋብቻ በመስረት በአርቲስት ንብረት ገላው የተጀመረ ይመስል ነበር በደልኩ ብሎ ላመነው በይፋ ይቅርታ ጠይቋል ይህም የትልቅልነት መገለጫ ነው እከደከን ማንችሎት በብልጠት ሆነም በጉልበት ሁሉም ከወንድ በላይ አበጀ በሙያው በድንቅ ብቃት ለሁላችንም ምሳሌ በንሳይወቱ ታላቅ ገቢር የፈጸመ ሰው መሆኑን ያስመሰከረም ታላቅ አርቲስት ነው እህታችንም አንድ ጊዜ መውለዷ ይሁን ጋብቻ በሌለበት ለሁለተኛ ጊዜ መንታ መውለዷ ከጥላቻ ውጪ በህግም ሞራል ምንም ላይፈቀድ አደባባይ መውጣቱ ጠቃሚ አይደለም በእርግጥ እነዚን ሁሉ ዘመናት ኑራ ጋብቻ ሊመሰረት ሲል እነዚህ ጥያቄዎች መነሳታቸው በርካቶችንም አነጋግሮ ነበር ያለፈውቱን ሳትጠየፍ ለተቀበለችው አዲሷ ባለቤት ክብር በርካታ ሽማግሌዎች ልኳል ይህ የልጆቹን እናት ለማናደድ ነው ብሎ ማሰብ ደግሞ የበርካቶች የደከማ መንኪው ነበር በመጨረሻም መማር ያለብን ትልቅ ነገር ከጋብቻ ውጭ ልጅ መውለድ የሚያስከትለውን አሉታዊ ጉዳት ነው ብናጠፋም እየዘቀጥንና እያዘቀጥን ከመቀጠል ንስሐ መግባት በሰው ከመፍረድ ይልቅ ወደ ውስጥ ማየት በደቦ ፍርድ በቃላት ጋጋታ ከመረባር ይልቅ የልጆች እናት በስነ ልቦና እንዳትጎዳ ድጋፍ ማድረግ አይዞሽ ከነ ልጆችሽ አክብሮ አብሮሽ የሚኖር አባት ፈጣሪ ይሰጣቸዋል ባይሆን እንኳ በሞት መለያየት አለና ልጆችሽ አባቴ ብሎ የሚጠሩት አባት አላቸው ደግሞም ብቻሽን አይደለሽም በቂ ወገን አለሽ ልጆችሽን ሰብሰብ ባድርጎም ለቁም ነገር ማብቃት በራሱ ትልቅነት ነው በክፉ የሚንጫረሩ በርካቶች ቢሆኑም አባታቸው የተለየ አዲስ ነገር አላደረገም ጨረቃ ድንገት ከላይ ከሆነች ከፀሐይ በታች ምንም አዲስ ነገር የለም ሁሉም ነገር ከንቱ ነው እናም ከዚህ ጎን ለጎን ለአዲሱ ትዳር ስኬት በርካቶች መልካም ተመኝተው ከራሳቸው ይልቅ በሌሎች ከሚደርሰው መጥፎ ፍጻሜ ትምህርት መቅሰም ወዘተረፈ ወዳጆቹ ንብረትን በቀደመ ህይወት ደግ አደረክ አበጀ እያሉት ባይቆዩም ነገር ግን ካለፈው ህይወቱ ተነስተው አሁን ላይ ጥሩና ደስተኛ ህይወት መኖሩ ለበርካቶች ታሪያ ነው በሚዲያ ወጥቶም ያጠፋውን ነገር ይቅርታ መጠይቁም። እንግዲህ በርካታ አስተያየቶችና ትችቶች የተሰነዘሩበት ንብረት ገላውም አሁን በትዳሩና በህይወቱ ጸንቶ ቤተ እያገለገለ በበጎ ስራዎች እየተሳተፈ በርካታ አኩሪና አስደሳች ስራዎችን እየሰራ በቀድሞ ማንነቱ ሳይሆን ዛሬ በፈጠረው ትዳርና በመሰረተው ጋ ብቻ ደስተኛ ሆኖ እየኖረ ይገኛል በቤቶች ድራማ እንዲሁም በተለያዩ የቴሌቪዥንና የሬዲዮ ድራማዎች ባደረሳቸው ጽሁፎችና የተለያዩ የኪነ ጥበብ ስራዎች ዛሬም ስምና ዝናውን ጠብቆ ቀድሞ ያጠፋውን ነገር በሚዲያ ቀርቦ አምኖ ወደ አዲስ ህይወት መጥቶ ህይወቱን በጥሩ መንገድ እየመራ ያለ ተወዳጅ የፈረንሳይ ለጋሲው ልጅ ነው ይህ ተወዳጅና ጸባይ ስናይ እንዲሁም በበጎ አድራጎት ስራው በርካቶችን የደገፈ የብዙዎችን ቤትና ህይወት ያቀና ብዙዎች የሚወዱትና በበጎ ስራው አራያ የሚያደርጉት ምናልባት ሰው ነውና እንደ ሰው ልጅ በተሳሳታቸው ስህተቶች ይቅርታንም ጠይቆ በመልካምነት ቤተ ክርስቲያንን እያገለገለ በንስሐ ከትላንትና ማንነቱ ነጽቶና ጸንቶ ልጆቹንም ከእናታቸው ጋር በየወሩ ማድረግ ያለበትን ነገር በጎ ተግባር እያደረገ ቤተሰቡን የሚመራ በፈረንሳይ ለጋ ተወልዶ በርካታ ስኬቶችን ያስመዘግበም። የፈረንሳይ ለጋሲሆን እንቁ ምሳሌ መጠሪያ የሆነ በኮሜዲ ስራው በቤቶች ድራማ በርካቶችን ያስደሰተ ቀልብና ስሜታቸውን የገዛም እከደከማንችሎት በብልጠቱ ሆንም በጉልበቱ ሁሌ ከወንድ በላይ አበጀ ተወልዶም ያደገበት ፈረንሳይ ልጋሲሆን አካባቢ እንግዲህ ቀደም ሲል እንዳልናችሁ በልጅነቱ ከገጠር በእንግድነት ወደ ቤታቸው የሚመጡ ሰዎችን ያነጋገር ዘቤ ለማስመሰል በመጣር ለቤተሰቡና ለትምህርት ቤት ወዳጆቹ ሲያሳይ ጎበዝ በርተ የሚል አስተያየት ተሰንዝሮለት በዚያም ተነሳስቶ ታላቅ የኪነ ጥበብ ባለሙያና በርካታ የሚዲያ ስራዎችን በመስራት ታላቅ ስምና ዝናን ያተረፈው ይሄው አርቲስት እንግዲህ በፈረንሳይ ኪነት ውስጥ የገጠሩን የሀገራችንን ቋንቋ ዘ ሲሰራ እንደተመለከተው ከአብርሃም አስመላሽ ጋር በርካቶች እንዲገናኝ ጥረት አድርገው በኢትዮጵያ ሬዲዮ በርካታ ስራዎችን በመስራት ከዚያም ወዲህ በርካታ የቴሌቪዥንና የሬዲዮ ማስታወቂያ ስራዎችን በድርሰት በአዘጋጅነት በትወና የሰራው ለአብነትም በሬዲዮ ፋና በኢትዮጵያ ሬዲዮ እንዲሁም ጅረት የተሰኘ 52 ክፍል ያለው ተከታታይ የሬዲዮ ድራማ እንዲሁም በተዋናይነት በሞ በፖፕሌሽን ሚዲያ ሲተላለፍ በነበረው መንታ መንገድ የሬዲዮ ድራማ ላይ በትወና ኢትዮጵያ ሬዲዮ የቅዳሜ መዝናኛ ፕሮግራም ላይ ከና ብርሃም አስመላሽ ጋር ለረጅም ዓመታት ጭውት በማቅረብ በተለያዩ የሲኒማ ፊልሞች የመድረክ ቲያትሮች ላይ የሰራው ንብረት ቅላት ብዙዎች የምናደንቀው በአሁኑ ሰዓት በኢትዮጵያ ቴሌቪዥን ምናልባት ቆየት ባለ ጊዜ የሰራቸው በርካታ አዝናኝና አስተማሪ ፕሮግራሞች የፈረንሳይ ልጋሲውን ልጅ መሆኑን በኩራት እንድናነሳና አንገታችንን ቀን አድርገን ንብረት ገላውን እንድንወደው እንዳክብረው የሚያደርጉ በርካታ ስራዎች ያቀረበልን ተወዳጅ የሰፈራችን እንቁ ምርጥ የቲያትርና የድራማ ሰው ረጅም እድሜና ጤና እንዲሰጠው ትዳሩን በመልካም ስምና ዝናው እንደገነባ ሁሉ በቀጣይ ህይወቱም ስሙ በመጥፎ ነገር የማይነሳበት በተወዳጅነቱ የሚዘልቅበት ቀሪ ዓመት እንዲሆን እንመኛለን የሰፈራችንን እንቁና ተወዳጅ ወይም ፈረንሳይ ሌጋሲዮን ሲባል በጋራ ሆብለን ቅድሚያ አጃችንን አውጥሰን ንብረት ገላው እያልን የምናነሳለት የምንጮህለት ይህ ተወዳጅ አርቲስት እድሜና ጤና እንዲሰጠው በትዳሩም ደስተኛ ሆኖ ቀጣይ ፍሬያማ መታትን እንዲቀጥል እንመኛለን ስለ አርቲስት ንብረት ገላ ያነሳ ነው አንድም የፈረንሳይ ሌጋሲዮን ልጅ በመሆኑ ሁለትም ደግሞ እንደ ሚዲያ ባለሙያዎች ከጀርባ ተደብቆ የሰራውን ነገር ከፊት ለፊት ወጥቶ ይቅርታ በመጠየቁ ለበርካታ ታዳጊና ታላላቅ አርቲስቶች አርያ የሚሆን እንደ በርካቶች ከጀርባው ጉድፍን ደብቆና አምቆ በድብቅ ህይወቱን አለመምራቱ ለብዙዎች አርያ የሚባል ከመጥፎ ነገር ይልቅ መልካም ነገሩን እያነሳን ብናጎላ መልካም ነው የሚል ሀሳብ ስላለን ነው ለበርካታ ጀማሪና ፈረንሳይ ለጋሲዮን ላይ ተወልደው የኪነ ጥበብ ባለቤት ለመሆን ለሚሹ ከቤተሰብ ጀምሮ ከትምህርት ቤት ከአካባቢ እያደገ ለመጣው ችሎታው ለብዙዎች አርያ መሆን የሚችል ድንቅ ባለሙያ ስለሆነ ይህንን በማስመልከት አነሳ ነው በቀጣይም በርካታ ፈረንሳይ አልጋ ሲሆን ላይ ተወልደው አርያ የሚሆኑ ብዙዎችን ለተምሳሌትነት የሚጋብዙ በርካታ አርቲስቶች እናነሳለንና ስላደመጣችሁ እናመሰግናለን ቻናላችንን እየተከታተላችሁ ከእኛ ጋር ስለነበራችሁም ጥሩ ጊዜ ስላሳለፋችሁ በአክብሮት እያመሰግን በቀጣዩ ደግሞ ስለ ተለያዩ አርቲስቶች የምናቀርብ ይሆናል አርቲስት ንብረት ገላውን አንስተን አርቲስት ንጹ ኃይሌን ማንሳት ንፍገት ነው ና በቀጣይ ደግሞ ሌሎችን የፈረንሳይ ሲሆን ልጆችን እያነሳን ከእናንተ ጋር እንዘልቃለን ለነበረን ጊዜ እናመሰግናለን